በፒያሳ አትክልት ተራ ኑር መስጊድ የኮሮና ቫይረስን ለመከላከል በሙስሊሞች የሳምንቱ አርብ የሚካሄደውን የጁማ ጸሎት በቤት እንዲያደርጉ የተላለፈውን ጥሪ የአካባቢው ሙስሊም ማህበረሰብ እየተተገበረ መሆኑን ተመልክተናል። ከዚህ ጉዳይ ጋር ተያይዞ ታዲያ ሪፖርተራችን ሀብታሙ ደባሱ በመስጊዱ አካባቢ ያለውን ሁኔታ ቅኝት አድርጎ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። እንግዲህ ሀብታሙ እንዴት ውለሃል? እዛ አካባቢ በተመለከትከው ሁኔታ በተለይ ቫይረሱን የኮሮና ቫይረስ ስርጭትን ለመከላከል ማለት ነው፣ በመስጊዱ አካባቢ የታዘብካቸው ነገሮች ምንድን ናቸው? ሊስተካከሉ የሚችሉ ክፍተቶችም ካሉ አብረ ጠቁመን። አመሰግናለሁ ሮዛ። እንግዲህ በቤተ እምነቶች አጠቃላይ የኮሮና ቫይረስ ስርጭትን ለመከላከል ሲባል የእምነትና ሃይማኖታዊ ስርዓትን በቤት ውስጥ መፈጸም እንዳለበት እንግዲህ መመሪያዎች መተላለፉ ይታወቃል። እኛም እዚህ በንቲ ወይም የአኗ የዚህ መስጊድ በተገኘንበት የተመለከት ነው። ዛሬ እንግዲህ ጁማ ቅዱስ ቀን ነው። በህዝበ ሙስሊሙ ከአላህ ነቢዩ ስለ አላህ ጋር ህዝበ ሙስሊሙ የሚገናኝበት ትልቅ የሆነ የሳምንቱ ቀን ነው። ነገር ግን አብዛኛው ማለት ይቻላል በዚህ መስጊድ በተመለከትኩት ምንም ሰው የለም። የመስጊዱ መግቢያና መውጫዎችም ዝግ ናቸው። ከውስጥ የሚከናወኑ ጥቂት ሰዎች ብቻ ናቸው እንዳሉ ከውጭኛ የተመለከትኩት። ሌላው መስተካከል የሚገባው ነገር በተለይ በመግቢያውና በመውጫው እንደምትመለከቱት በተለይ ምስኪን ወገኖቻችን በዚህ ቀን ጠብቀው የዕለት ጉርሳቸውን የሚመሩ አሁንም በተፋፈገና በተጨናነቀ ሁኔታ ይገኛሉ። እነኚህን ማስታወስ ተገቢ ነው። በውስጥ ያለውን ለኮሮና ቫይረስ ተጋላጭነትን መከላከል ብንችልም ከውጭ ያሉ ደግሞ እነኚህ የሙስሊም ወገኖቻችን በእንደዚህ በተፋፈገ ሁኔታ ነው የሚገኙት። ይህንን ማስተካከል ይገባል። ድጋፍ የሚያደርጉ ወገኖችም ህዝበ ሙስሊሙም በዛው አካባቢ የሚገኙትም መርዳት እንደሚገባ ነው የተመለከትኩት። ስለዚህ ውስጥ ያለው ሁኔታ የጁማ ጸሎትን በቤት ማከናወንም ቢቻልም ከመስጊዱ ነጻ ቢሆንም ነገር ግን እዚህ ያለው ሁኔታ ደግሞ የተጋላጭነት መጠኑን ሊጨምረው ስለሚችል ይህንንም ትኩረት ሊሰጠው እንደሚገባ ነው የተመለከት ነው። እንግዲህ በንቲ ወይም ይህ መስጊድ ከአንዋር መስጊድ ቀጥሎ ብዙ ቁጥር ያለው ህዝበ ሙስሊም ከረፋዱ 4 ሰዓት ጀምሮ የጁማ ጸሎት እስከሚከናወንበት ድረስ ከዚህ በፊት ብዙ ቁጥር ያለው ነበር የሚገኝበት። ዛሬ ግን ህግና ማስጠንቀቂያዎችን በመተግበር እንደምታዩት ምንም ሰው የለም ማለት ይቻላል። ይሄ ደግሞ የሚበረታታና ሌሎች መስጊዶችም የሃይማኖት አባቶች የሚሏቸው መልእክት በመተግበር በአርአያነት የሚጠቀስ መሆኑን ነው የተመለከት ነው ሮዛ።